እዩ። የጄደብሊው ቸርች አገልጋይ ነብዩ እዩ አለ። ና ና ተመረከክ። ይኸውልህ ማይክ አምጡልኝ። ዛሬ እኔ አንተን ማለት ነው እንደ አዲስ ነው ጌታን ማስቀበል የምፈልገው። ለምን መሰለ? አባትህ በተደጋጋሚ እድል ሰጥቶ በልጅነት ምክንያት በወጣትነት ምክንያት ብዙ አጥፍታል። ትልቅነት ትህትና የነበረብህ እግዚአብሔር ለትልቅ ነገር የጠራ ነገር ግን ሰይጣን አሳስቶ ልጅነት አሳስቶ ብዙ ጥፋቶች አጥፍታል። በተደጋጋሚ እድል ሰጥቷል። እኔ አልችልም ከዚህ በላይ አባቴ፣ አንተ እድል መሰጠው ከሆነ ስጠው፣ ስለሱ ሪስክ አንተ ውሰድ፣ እኔ አልቻልኩም ብሎኝ ነው የሰጠኝ። ግን አንድ ነገር ልንገራቸው፣ ከዚህ በኋላ እግዚአብሔር ይኸው ሚዲያ አለ፣ አብ አለ፣ ወልድ አለ፣ መንፈስ ቅዱስ መላእክት አለ፣ የእግዚአብሔር ሕዝብ አለ። ከዚህ በኋላ እግዚአብሔር የሚሰጠን አንድ ቻንስ ባትቀበልና በአግባቡ ባትሄድ እዩ፣ ሞት እንኳን የከፋ ሞት እንደሚሆን እግዚአብሔር ተናግሮኛል። እሺ ብሎ ቢመለስ ልጄ ግን በልዩ ክብር እንደገና አስነሳዋለሁ ብሎኛል። እሺ ከዚህ በኋላ ለአባት ለእግዚአብሔር ሕዝብ ለቤተ ክርስቲያን በታማኝነት በቅንነት እግዚአብሔርን በመፍራት በትህትና ራስን አዋርደ እግዚአብሔር እንደመረጠውና በልጅነቱ እንደቀባው ሰው ተለይተ ለማገልገል ጌታን ለማምለክ በእነዚህ አገልጋዮች ወንድሞችና እህቶች ፊት በእግዚአብሔር ሕዝብ ፊት በዓለም ዙሪያ በሚያ ሕዝቡ ሁሉ ፊት ንስሐ ለመግባት እንደ አዲስ ለመነሳት ቃል ትገባለህ? አዎ አፖስትል ቃል ገባል። ለጌታ ክብር አጨብጭብልን። አንተ ከጌታ ጋር ያለህን ነገር በግል ጨርሳል። ነገር ግን በየቤቱ ደግሞ ማያቅ ብዙአል። እጆችን ከፍ አድርገህ ወደ ላይ እንደዚህ በል፣ እግዚአብሔር ሆይ በል። እግዚአብሔር ሆይ በማወቅ በማወቅ ባለማወቅ ባለማወቅ አንተንም አንተንም መንፈሳዊ አባቴን መንፈሳዊ አባቴንም ቅዱሳንን ቅዱሳንን አሳዝኛለሁ አሳዝኛለሁ። አባ ሆይ አባቴ ሆይ ማረኝ ማረኝ ማረኝ፣ ይቅር በለኝ ይቅር በለኝ። ከዚህ በኋላ ከዚህ በኋላ በምትሰጠኝ እድል አገለግልሃለሁ። ላልተወሰነ ጊዜ መድረክ አትቆምም። በግሌ አስተምርሃለሁ፣ እጸልይልሃለሁ፣ እመክርሃለሁ። ሰፊ ጊዜ እናሳልፍና ልክ የእግዚአብሔር መንፈስ አውጣው በሚለን ጊዜ ሁለታችንም ጸልየን ወደ መድረክ እናወጥ። ከዚህ በኋላ ግን ይኸውልህ፣ ከዚህ በኋላ ግን ቃሉን በማንበብ በመጾም በመጸለይ በእውነት የተለወጠ ማንነትን ለማሳየት ፍሬ በማሳየት መገለጥ አለብህ። ዘይቱን አምጣልኝ። ጌታ ሆይ ጸልያለሁ፣ በአብ በወልድ በመንፈስ ቅዱስ አንድ አምላክ ስም ቀድሞ ካስነሳኸው በላይ በመቶ እጥፍ በልዩ መንፈስ በልዩ ቅባት በልዩ ጸጋ በልዩ ኃይልና ክብር ጽድቅና ቅድስና አንተን መፍራት ለአንተ ተለይቶ እንዲኖር ልዩ ቅባት በላዩ ላይ ይውረድበት። ለጌታ ክብር አጨብጭቡስ። ለጌታ ክብር በደንብ አጨብጭቡስ። የወንድሜ መነሳት የኔ መነሳት ነው የሚል ሰው፣ የወንድሜ መባረክ የኔ መባረክ ነው የሚል ሰው ለጌታ ክብር አጨብጭቡለትስ። እሺ እዩ፣ እግሩ ስር እሷ እግሯ ስር ወድቀ ይቅርታ፣ እናንተ ይቅርታ በሉት። በእዩ ያዘናችሁ ሰዎች ኦልሬዲ ንስሐ ገብቷል፣ ተመልሻለሁ ብሏል። በልባችሁ ቂም እንዳትይዙበት ይህን ልጅ በኋላ እያቀፋችሁ ሰላም በሉት። ገና አንድ ፍሬ ልጅ ነው፣ ወጣትነት ነው፣ ጠላት ነው የሚያሳስተው። እግዚአብሔር ደግሞ እንደገና በክብር ያነሳዋል፣ በኃይል ያስነሳዋል። አሜን። ደስ ያላችሁ እስቲ ለጌታ ክብር አጨብጭቡልን። We'll be right back.